በዚህኛው እንትን ሳምንት የሃሎዊን ክብረ በዓል ሲከበር ነበር ባላቀር በጣም በስማም ባለማቀፍ ደረጃና በእኛ ሀገርም ዩ ኖ የመንግስት እንትኖች ናምን ባለማቀፍ ደረጃ ለአምስተኛ ጊዜ በኢትዮጵያ ደግሞ ፕሮፖጋንዳ ሽት ኖ ለማንኛውም ትዊተር ላይ ትንሽ 1 3 4 ተጭ ነበርና አሁን ፊል ለፊት አለልኝ so habashan people are celebrating halloween ha ay magmama talu mamazinash mnaun ya andezu aynet demo check adu beyewot bitfelik atata indi talu pas demarek nam bicha no gni misle inji halloween netun adellem lela yut buhi atta kebrum halloween siun sebsebet otalle mnaun all that bicha he wede cultural appropriation mnaun endez ayne neger yayu no na astet allachu zile አይ ሚን ቲክቶክ ላይ የሆነ ቪዲዮ አይቼ ነበር ለሃሎዊን ሜካፕ ተሰርተው ምናምን ጨቀሰዎች ናቸው ያ እና ከዛ ኮመንት ላይ ግን በቃ ብዙ ሰው ልካውን አንተ እንዳልከው ለምንድን ነው አሁን የውጭ ሀገር ባህል ስለሆነ ነው እንደዚህ የምታደርጉት ምናምን የሚሉ ኮመንቶች አሉ። ቱ ሳም ኤክስቴንት አይ ቲንክ ሪዝናብል ነው። አይ አይ ዶንት ኬር ማን ምን አገናኝ? አይ ዶንት ኬር ብለን ከጀመረንማ ስለምንም ነገር ማውራት አንችልም። አይደለም ስለዚህ በጣም እቺ ካልቸር ና የምትለዋን ነገር በጣም ከሚገባው በላይ ቦታ እንሰጣለን። የሆነ ሰው የላን ሰው ሀገር ካልቸር ስላከበረ የራሱን አከብርም ማለት ነው ወይ ማለት በቃ ኮስቱም መልበስ ፈለገና መዝናናት ስለፈለገ ሃሎዊን አከበረ። ከዛ አንግል ሳይሆን ከኬት አንግል እንድታዩ መስል ምፈልገው የዚህን የዚያሉን ሀገር ካልቸር ያልተከበረው በዓል ማለት ጥሩ ጥያቄ ነው። ቦይ በረም ብሩ ይሄን ያልተከበረው በለኝ we're having a fluctuation of power I can hear it no it's annoying test አከለ አይ ምንድን ያልከኝ ያል come on ግን እሱ ስቴብላይዘር ስላለን ያ ግን ማብራቷ ብሊንክ ያደርገሽ እሺ anyways we can continue ያልተከበረው በዓል የትኛው ያልተከበረው በዓል አለመከበሩ ሳይሆን ጭማሪ ለምን ይከበራል አይደለም አሁን የነሱን አንግል አንደርስታንድ ለማድረግ ስረዳ ያሰብኩት ምንድነው ለምሳሌ ቡሄ ምናምን ቡሄን እንደ ኤግዛምፕል አንስታል ቡሄን ሲከበር የሚያከብረው ህፃናቶች ናቸው ልጆች ሆይ ያው ያ የካልቸሩ እንት ነው ሌላው የባሉ አይነት ነው ቴክኒካሊ ሃሎዊንም ካሰብከው እንደዛው ነው ባይ ዘ ወይ ሃሎዊንም የህፃናት በዓል ነበር ለልጆች በዓል ነበር ከዛ ግን ምን ተደረገ የእድሜ ለካፒታሊዝም ያው ሁሉንም ነገር ወደ ገበያና ወደ ብር መቀየር ሙዳቸው ኤግዛክትሊ ነው አሁን ቡሄን ደዛ ማረግ አለብን ብዬ ማስበው ዩ ካን ዱ ዳት ቡሄንም አሁን የተላልቆች በኋላ አድርገ እንደውም ቢሆን የራስን ኮስቲም ለብሰው ምናምን ይምጡ ኮስቲም መልበሱ ለጻናቶቹ ያ ኖ አይ ተላልቆች ባይዛፉ ከዛ እነዛ የሚወሰዱት እንደዛ ነው ያሳደጉ ምናምን ያድርጉት ያ ተላልቆች ኮስቲም አይለብሱም ነበር ግን አሳመኗቸው ኮስቲም ለብሰ ይሄንን ባል ዶም በቃ የሆነ ክሪኤቲቪቲ ታይጋል ኮምፒቲሽን አለው የተባለ ጨዋታውን ቀየሩት ያ ኢካን ዱ ዘ ሴም ቲንግ ዴይ ሜድ ኢት ቤተር ራሳቸውና እኛ ደግሞ በቃ እንደዛ ማድረግ ነው እንጂ ፓርቲ ማድረግ ይፈልግ ሰው ደግሞ ወጥቶ ፓርቲ አረ እኛ ጋር አሁን ለምሳሌ ጥምቀት ይከበራል ጥምቀት ያገር ህዝብ ሜዳ ለውጣ ያከብራል በየሰፍ በየቦታው አይደል ያ እሱን በሆነ መልኩ ካፒታል ለምሳሌ እሱን አረቄ ቤቶችና ጠላ ቤቶች በደም ካፒታል ይሰርቀው yes እውነት ማታታ ከማረግ እንደዛ ማረግ ይቻለ ነው ይሄ ነው ምን ከማድረግ ቢች ከሚያረጉ እና አይ ቲንክ ከቢች ማድረግ ሳይሆን ኦብዘርቬሽን ነው የነሱም ኦብዘርቬሽን ኦብዘርቭ ያለው የተለመደ ነገር ስለሆነ ነው እንጂ ላይክ ብዙ በዓላት ሊከበሩ ይችላሉ ለምሳሌ ይሄ እንዶች ቀለም የሚረጫጩበት በዓል አለ አይደል ሱን ባላውን ኔሰሰሊ ህንድ ውስጥ ብቻ አለ የሚከበረው አሜሪካን ውስጥ የሚያከብሩ ኢትዮጵያ ውስጥ የሚያከብራሉ አን ያ ግዚዮ ሲደርስ ኢቨንቶች ይዘጋጃሉ ነዛ ኢቨንቶች ከዚ ለክ ሌላ ሀገር አይተው ኢንተርቴኒንግ ሆኖ ፋን ከሆነና አንተ እዚህ ስታመጣው ብር የምታገኝበት ከሆነ በቃ ታት ሲት አለቀ እዛ ጋ ነው መስመሩ የተዘጋው ለቢዝነስ ኦርጋናይዘሮቹም ልክ እንደዛ ነው የሚያስቡት እዚህ ነው ሃሎዊን ውጭ ሀገር ስለሆነ ማክበርን ፈልጋለን ምናምን ብሎ አይደለም ግን አሁን ለምሳሌ እንዳሉ አዩ ከዛ በኋላ ከበሩ ያ ግን በዛው with the same token we can say ጥምቀትንም ቡሄንም እዚያሉ ኢቨንት የሚሰሩ ሰዎች ወደዛ አይነት ነገር ቢቀይሩት ሚካብደው ግን እዚያ ጋር ቢቀይሩት ከሪሊጂን ጋር ተያዘ ነገር አብዛኞቹ ባሉት ከሪሊጂን ጋር ተያዙ ናቸው። ያ ዩ ካን ስቲል ካፒታላይዝ ኦን ዳት ኢት ሜክስ ኢት ዲፊካልት እንደዛ ሲሆን ግን ይደብራል ነገር አበት ጂ ግን ይሞክ ማለት አሁን በቡሄን እንደዛ ማድረግ ይችላል ይችላል ቡሄ ላይ ሰው ኦልሬዲ አሁን ስለሚጠጣ ምናምን እንትን ስለሚሉ ናም ያ አሸንዳ ማዘጋጀት ይችላል በጣም ብዙ ነገሮችን ማለት ዲኮሬት አድርገ ምናምን እኮ የሆነ ቦታ ስለዚህ አሁን ሰው ክርስቲያን ካደርጉ ራሳቸው ይሄ ደግሞ እንትን ፕላትፎርም ይጠሩ ነው
it's a good intent. Gen non-religious yone balala ndi nya ga. Maybe was adrush. Yela badrush. Baal nda baal ketayesu. እድሜ ያው ካፒታሊዝም ካለ ማለት ልብስ አስለብሰ ታዲያ ውድድር አዘጋጅተ ምናምን ይክዱ ዳ ይክዱ ዳ ምናምን ነገር ሰጣና yes exactly አንተ የለንም ኮስቲም ኮስቲም ነገር እምር ምንድን ነው ግን ያለን አይ ሪሊጂየስ ያሉን አይደለም የለንማ ነው እስናር እንደው ባ እንትን አለ የጦርነት ባል አድዋ አድዋ አለ አገኔ አድዋን ወደ ሱንም ወደ ላይክ ኤኒቲንግ ኤኒ ባል አይደለም እሱ ላይክ በየቀኑ የምትሰራው ነገር ወደ ገንዘብ መቀየር ይቻላል just have to know ቤት በኩል ነው ገንዘቡን ማገኛ how am I going to collect them exactly እንግዲህ ስንል ግን ያው ፎከሱ ገንዘብ ላይ ብቻ አስመስል ነው ግን no right business organize አሁን ያንን ኢቨንት ሲያዘጋጁ that's the whole ነው ገንዘብ ያው popular ያደረገው ኢቨንቱንም እኮ እሱ ነው promote ስለተደረገ ሃሎዊን ምናምን ፊልም ላይ ምንም ይላየው ነው እንጂ አሁን ማንም ማንም አያውቅም ሶርሱ ብታዩ የበዓሉን ሶርስ ብታዩ እኔ በጣም ወደ ኋላ ሄዱ ወይ ዩሮፕ ውስጥ የዛሬ ስንት ዓመት ምናምን ሰም ሪዲኪለስ ስቶሪ ነው ካፒታላይዝ ኦን ካፒታላይዝ ፓምኪን ነው አይደል ዩጁዋሊ ከሃሎዊን ጋር አሁን እዚህ ሀገር አሁን ዱባ ማይበላሱ አለ አሁን ማይበላሱ አለ ሰው እንደኔ እንደ ሀገር ደረጃ አንበላም ሱ ዱባ እና እንደ ነው ፕሮሞት መታደርጉ ግን ያው ሃሎዊን ስታከበር ግን ያ መብላቱን አይደለም ፕሮሞት አይ ኖ ግን አይ ቲንክ እንትኑ ሪሌትድ ዮኖ ዲሰምበር ላይ እንትን ስለሚደረግ አይ ምንም ማላቆ ነገር የለም ስለሃሎዊን ነው ይችላል ምን ላይክ ዱባን ያገናኙበት በስቶሪ ብታይ ወይ ከዱባ ጋር የተያዘ እንትና ለምሳሌ ቡሄ ጋር ያለው ሙልሙል ለምን እንደው ሙልሙል የሚደረገው ቡሄ ለምን ስለማይሰጥ ነው አይ ሆነ ኖ ዳባ ሙልሙል የተደረገችው ለምን እንደው ብትል ይሆነ ዴርስ ፓውሊ ሳም ስቶሪ ያውነ ነገር ያገኙላል ያ ኮሜንት ላይ እንደም ጻፉልን ስለታቆ ከሆነ የዱባው ነው የአረ የዱባው ምን ይሳያል የሙሉን ለምን እንደዚህ የዱባውንም ካወቃችሁ ጻፉልን ያው ጉግል አርጋችሁም ቢሆን ታገኛለህ ባይቶ ያው ጧት እንትን ስናርግ እዚህ የሆነ ነገር ጉግል ለማድረግ ፈልገን ትዚላል ሰርች ኢንጂን ኦፕቲማይዜሽናችን ኢትዮጵያ ውስጥ ላይክ ምንም አይነት ፒክቸር አው ለምሳሌ ለምንድን ነው ሙሉ የተደረገው ኤኒቲንግ ላይክ ተመሳሳይ ከኢትዮጵያ እንትን ጋር የሚጋነይ ነገር ጉግል ባ ብታረግ chances are አታገኙ አታገኙ አክሰሰብል አለ በጣም ነው ያናደኝ ለምንድነው ማንጽፈው ተጽፏል እኮ ፓብ you just can't find it እኮ SEO ለምንድነው ማንጽፈው ነው አት ኮንቴንቱን ሲው ኮንቴንቱ ይኖራል በታስባለ ኢንተርኔት ላይ የሆነ ቦታ የሆነ ሰው ፖስት አርጎታል ይሁን አይደለም የሆነ ቦታ የሆነ ሰው ፖስት አርጎታል ሳይሆን ስለ ሬዲ የሆነ ኮንቴንት ማለት በጣም አንከባ ነው ስለ ቡሄ ብታገኘው ምን ታ ምን ትፈልገ ብታገኘው ምን አርቲክል ታገኛለህ ቡሄ ለምን የሚከብ እኮ ለምንድነው ማይጻፈው ነው ገባ እንደዚህ አይነት ነገሮች ብሎግ የሚያደርጉ ሰዎች እንደዚህ አይነት ነገሮችን ቢጽፉ ግን ያው ተጽፎ ሊሆን ይችላል ግን ጉግል ሲደረግ አይገኝም አብዛኛው እሱ ለናርቃ አንችል በጣም ብዙ ብሎጎች አሉ ጉግል ኢንዴክስ የሚያደርገው ምንድነው በጣም ብዙ ኮንተንት ተመሳሳይ ነገሮች ሲጻፉ yes ራንካቸው አንዴ ብቻ ጽፈ ቁጭ ስለአደረከው ሺ SEO ብትሰራ አንደኛ ላይ ላይመጣ ይችላል ገብቷል አንዴ ብቻ ኦከረንስ ካለው ስለዚህ መጻፍ ያለበት ወያ ብዙ ትራፊክም ያስፈልጋል ነገር ደግሞ ተደጋግሞ መጻፍ አለበት ምናምን ነገር ሁለቱም ኬዝ ነው ላይክ የኮንተንትም የኤስኢኦም ችግር ነው የሚሆነው ፕሮባብሊ ያን ያህል ኮንተንትም አይኖርም ኤስኢኦም ያን ያህል ኦፕቲማይዝ ዳውን ኤስኢኦ ማለት ሰርች ኢንጂን ኦፕቲማይዜሽን ትንሽ በቅቶ እሱን እርሳውና ግን ጉግል ላይ ቶሎ እንዲመጣ ማድረጊያው ነው ከላይ እንዲመጣ ማድረጊያው ቱል ማለት ጻፉ ብዙ እዚ ብሎገሮች ምናምን ጻፉ ዝም ብላችሁ እዚ ቲክቶክ ላይ ምናምን ቀናችሁን ብቻ አታሳዩ አረ ተዋቸው No, I'm being serious. I'm really. I'm not a good one. But I'm not a good one. I'm not a good one. So, the video is on the internet. I'm not a good one. And you can do that. And you can't really... እንትን ብዙም ኦዲየንስ ያለው እኮ ለብሎግም ስለሆነ እኮ ነው አሁን ስለሙልሙል አንብብት ባል ማንም ለሊከ ቪዲዮ ቢያሳይ ይሻላል ያን ደቃ ቪዲዮ ሰርቶ ሙልሙል እንደዚህ ሆኖ ምናም ቢለ ያ አርቲክል ከመጽፍ ምናም that would be easier እንደ ኮንተንት ክሪኤተር ግን ያው you know እንደ ኮንተንት ክሪኤተር ነው ማለት ብሎግ ቢሆን ይሻላል ይምለ ከብሎግ አይ ብዙ ኮንተንት ክሪኤተር ስትሆን ብሎግ ጋር ብዙ ሰው ሪች ብታደርግም ደግሞ ይሆነን ይቻለ ማንበብ ደግሞ ሁሉም ማረግ ይችላል አይደል እንደዛ የሚያረጉ ሰዎች እኮ አሉ አክቹሊ ያው ብሎግ ይሰራል ከዛ አንድ ፖድካስት አለ አዲስ የተጀመረ በጣም ደስ ያለኝ ነገር ላይክ ሚዲየም ላይ አርቲክል ይለቃሉ ኦዲዮ ይለቃሉ ቪዲዮ ነቀራቸው ትንሽ ቆይቶ ይለቃሉ ብለን አስባለሁ ይጀምራሉ እኛ ሀገር ናቸው አው ዘ 2AM ፖድካስት ዘ 2AM ፖድካስት ይላሉ ሚዲየም ላይ ጀመሩ እንደነሱ ኖ ኤቭሪ ኤፒሶድ አቸው አርቲክል አለ ሚዲየም ላይ አብሮ አርቲክል አለ እና ኢትስ ሪሊ ናይስ አርቲክል ይመቻቸው ጎበዞች I mean, if they're watching this, honestly.